ሰላም እንዴት ናችሁ? የአወር ኢንፎ ቻናል ቤተሰቦች ዛሬም በአዲስ ቪዲዮ ተመልሻለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ እንዴት አድርገን የቴሌግራም አስተያየት መቀበያ ቦት እንደምሰራ ነው። ቻናሉን ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉት። ለቻናሉ አዳዲስ የሆናችሁ ሰዎችም ካላችሁ ቻናሉን ሰብስክራይብ አድርጉት። ቻናሉ አወር ኢንፎ ይባላል። ትምህርታዊ ቪዲዮና ይለቀቁበታል። አሁን ወደ ቴሌግራም ቦት አሰራሩ ገባለሁ፣ ተከታተሉ።